እኔ በጾምና በጸሎት ውስጥ ነው ያለሁትኝ። አይኖ በጣም ብዙዎቻችሁ በዚህ ጊዜ እየጸለያችሁ በጾም በጸሎት እንዳላችሁ አውቃለሁ። እግዚአብሔር መልካምና መልካም ብቻ ነው። እግዚአብሔር አምላክ የተባረከ ይሁን። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። የምፈልገውን ያህል ሰው ከገባ የጌታ መንፈስ የዛሬ አንድ ዓመት ያሳየኝን ራእይ እግዚአብሔር ድጋሚ ዛሬ ለሊት ስጸልይ ያንን ራእይ እያመለከተኝ ነበረ የአባቴ መንፈስ። ሰው መንፈስ ቅዱስ ጌታ እግዚአብሔር ያንን ራእይ በሚሰሙ ጆሮ ተናገር ብሎኛል። መንፈስ ቅዱስ ጌታ እግዚአብሔር በምድር ሊሆን ያለውን ነገር እግዚአብሔር ስላመለከተኝ ያንን ነገር በፊታችሁ ገልጬ መናገር ስላለብኝ ለሕዝበ ክርስቲያኑ ክርስቲያኑ በዚህ በመጨረሻው ዘመን በነገር ሁሉ ከክርስቶስ ኢየሱስ ጋር ተጣብቆ በነገር ሁሉ ከክርስቶስ ኢየሱስ ጋር ተስማምቶ ኅብረት አድርጎ ይህንን የመጨረሻውን ዘመን ማለፍ የሚችልበትን ብቃትና ችሎታ ማግኘት እንዲችል ዘወትር እንግዲህ ሕዝቡን በእግዚአብሔር ቃል እናነቃለን። ጌታ ኢየሱስ የተባረከ ይሆን። ኢየሱስ ሊመጣ በደጅ ነው። ሁል ጊዜ ይህን እላለሁ፣ ግን የሚያስተውል ሰው ያለ አይመስለኝም። ኢየሱስ ክርስቶስ ሊመጣ በደጅ ነው። የዘመንን ጥፍጣፊ ላይ ነው ያለ ነው። የዘመን እላቂ ላይ ነው ያለ ነው። እግዚአብሔር አምላክ ከዘመናት በፊት የተናገራቸው የተስፋ ቃሎች ሁሉ አካል ለብሰው ሁሉ ነገር የተፈጸመበት ነገሮች በፍጥነት እየተከናወኑ በፍጥነት እየተፈጸሙ ያሉበት ዘመን ላይ ነው ያለ ነው እና ኢየሱስ ክርስቶስ ሲመጣ በፊቱ የማያሳፍር ሰራተኛ ለመሆን እኛ አገልጋዮች እንተጋለን። ምእመኑ ደግሞ በክርስቶስ ኢየሱስ አምኖ ከጨለማ ወደ ብርሃን ከሞት ወደ ሕይወት የመጣው ሕዝብ በነገር ሁሉ ሙሽራ ክርስቶስ ኢየሱስን ለመቀበል ምን ያህል ዝግጁ ነው? ታቦቱ ክርስቶስ ኢየሱስን ለማክበር ክርስቶስ ኢየሱስን ለመቀበል የመጨረሻው መለከት ሲነፋ ክርስቶስ በክብር ሲመጣ የወጉት ዐይኖች ሁሉ ስለሚያዩት ለዚህ ለሚመጣው ለሙሽራው ለክርስቶስ ኢየሱስ ምን ያህል ተዘጋጅተናል? ምን ያህል ሬዲ ሆነናል? አያችሁ፣ መጽሐፍ ሲናገር ለዐይኔ እንቅልፍ አር ለሚለው ለሽፋሽፍቶቼ ኢየሱስ ክርስቶስ ጌታ ነው። ይሄ ዘመን የምንተኛበት ዘመን አይደለም። ለዐይኖቻችን እንቅልፍን ለሽፋሽፍቶቻችን እድል ፈንታ የምንሰጥበት ዘመን አይደለም። ሃባዲካማ ሶብራዲያኖስ አንተ የምትተኛ ንቃ፣ ከሙታንም ተነስ፣ ክርስቶስ ኢየሱስ ያበራልሃል። ኢየሱስ ክርስቶስ ጌታ ነው። የመናፍስቱ ዓለም ጥቂት ጊዜ እንዳለው አውቆ በክፋትና በአመፅ በቁጣ በኃይል የወጣበት ዘመን ነው። ስለዚህ ምን ያህል ሬዲ ሆነናል ወገኖቼ? ምን ያህል ተዘጋጅተናል ሊመጣ ካለው ከዚህ ዓለም ሲስተም ጋር? የዚህ ዓለም አምላክ ወደ እኔ ይመጣል አለ የናዝሬቱ ኢየሱስ ሲናገር፣ በእኔ ላይ ግን አንዳች ኃይል የለውም። ዛሬ አንድ ትንቢት ነግራችኋለሁ። በፍጥነት የሚሆን የሚፈጸም የሚቸኩል በምድር ላይ ሊሆን ያለውን ነገር የእግዚአብሔር መንፈስ ያወራኝን ነግራችኋለሁ። ከእግዚአብሔር ዓለም የሰማሁትን ከእግዚአብሔር ዓለም ያደመጥኩትን መንፈሳዊ ዓለም ላይ ዐይኖቼ በርተው ያየሁትን መገለጥ ያየሁትን ራእይ ወደ እናንተ አመጣለሁ። እናንተ በምትችሉት ሁሉ አቅም ይህን ቪዲዮ ሼር አድርጉ። በጣም ቅርብ ጊዜ ታስታውሳላችሁ፣ አንድ ፕሮፌሲ ስለ ፕራይም ሚኒስቴር ስለ ዶክተር አብይ አህመድ እንደዚሁ ምድር ላይ ሊሆን ስላለው ነገር ከዛ በኋላ እግዚአብሔር የተናገረኝን ከነገርኳችሁ በኋላ የጌታ መንፈስ ሰባት የሞት መልአክ አያለው የሚል ያስታውሰዋል። ይሄን ፕሮፌሲ ሰባት የሞት መልአክ አያለው። ሰበር ነው የምሰማው፣ አሁን በፍጥነት ነው ማየው። ከሴኩላሩ ዓለም ደግሞ ከሃይማኖት ተቋማት ውስጥ አንጋፋ የሚባሉ አባት የሚባል ሰው ሊወስድ የመጣ የሞት መልአክ ነው የማየው የሚል መልእክት ሳመጣ ያስታውሰዋል። ብዙ ጊዜ ከመንፈሳዊ ዓለም የሚናገረውን ነገር ይዘን መተን ስንናገር ብዙ ሰዎች እንደ ተራ ነገር ነው የምታልፉት። ፕሮፌሲውን እንደ ተራ ነገር የሆነ እኔ እንጃ አላቅም፣ የሆነ ግለሰብ የሚያወራችሁ ሊመስላችሁ ይችላል። አንዳንድ ጊዜ ወይ ስሜቴን ወይንም የውስጥ ዝም ብዬ የልቤን ሐሳብ ማወራም ሊመስላችሁ ይችላል። እሱን አላውቅም፣ ግን ብዙ ሰዎች ለሚመጣው ፕሮፌሲ ምን ያህል ምላሽ እንሰጣለን? ለዛ ድምፅ ምን ያህል ኮንሽየንስ ነን? ከእኔ ጋር የነበረ ሰው ሰባት የሞት መልአክ አያለው። ለዶክተር አብይ አህመድን ጸልይ ብዬ የጸለይኩ ቀን ታስታውሳላችሁ? ቀኑ ምኑ? አክቹሊ የምናገራቸው እያንዳንዱ ፕሮፌሲ ከነ ቀኑ ከነ ምኑ ስላለ በዛ ደስ ይለኛል። ጌታ ኢየሱስ የተባረከ ይሆን።
የሞት መልአክ ነው የማየው ከሴኩላሩ ዓለም ትልቅ ባለ ስልጣን ሲሞታ ያለው ከሴኩላሩ ዓለም ደግሞ እንደዚህ ያለው መንፈሳዊ አባት ብዬ መልእክት ሳመጣ ከኔ ጋር የነበረ ሰው ማን ነው? መንፈሳዊ አባት ከእስልምና ኦርቶዶክስ ተዋህዶ ቤተክርስቲያን ላይ ከካቶሊክ ብዬ መልእክት ሳመጣ የነበረ ሰው ማን ነው ከኔ ጋር? እንግዲህ ዛሬ ወር ከምናምን ነው ይሄ ፕሮፌሲ የመጣው እና እንጸልይ የሞት መልአክን እየተቃወምን እንጸልይ ያልኩ መልእክት ሳመጣ አስታውሳለሁ። ኤኒዌይስ እግዚአብሔር መልካም አምላክ ነው። ሁል ጊዜ እንደምለው ዛሬም ደግሜ እናገራለሁ፣ በማንም ሞትኛ የምንደሰት ሰዎች አይደለንም። ተመለሱና በሕይወት ኑሩ ነው የሚለው እግዚአብሔር ቃል ሲናገር፣ ነፍሴን እንዲያስጨንቄ እንቅልፍን ነስቼ ስጋዬን አስጨንቄ ምናልባት አሁን ከምኖርበት ቤት 30 ምናምን 40 ምናምን ኪሎ ሜትር ርቄ ነው ያለሁትኝ። ዛሬም ኦሮሚያ አካባቢ ነው ያለሁትኝ ወጣ ብዬ ማለት ነው። እና ሌሊት 9 ሰዓት ነው ወደዚህ ስፍራ የመጣሁትኝ ድራይቭ እያረግኩኝ። እስኪ ነጋ ድረስ የጠበቅኩበትን ምክንያት ምንድን ነው? መልእክት ስለሰማዊ ነው። እግዚአብሔር በምድር ለሚኖሩ ለሚሰሙኝ ለልጆቼ ይህንን መልእክት አስተላለፍ ብሎኛል እግዚአብሔር አምላክ። ከዚህ በኋላ ያለው ጊዜ በጠቅላላ የምድር የምጥ ጣር መጀመሪያ ነው ብለህ ንገራቸው ብሎኛል። የምድር የመጀመሪያ የምጥ ጣር ነው። ምጥ ነው ያለው። ከዚህ በኋላ ነግራችኋለሁ፣ ተድላ የለም፣ ብርሃን የለም፣ ከፍታ የለም። የምድር የምጥ መጀመሪያ አሁን የሚገባበት ጊዜ ነው። እግዚአብሔር ያሳየኝን ነገር ሙሉ ስለ ጻፍኩትኝ ቀስ እያልኩ ለእናንተ እንዲገባችሁ የምትጽፉም ሰዎች ካላችሁ እንድትጽፉት፣ ይሄ ፕሮፌሲ ስለሆነ ኢንተርናሽናል ፕሮፌሲ ስለሆነ ይህንን መልእክት ሳመጣ አውሬ አያለው የማየው አውሬ እንደዚህ ነው፣ መውጊያ አለው እንደዚህ እንደዚህ ይመስላል ብዬ ከነገርኳችሁ በኋላ መላእክቱ ወጥተው ይሄንን አውሬ ተዋጉት፣ ቻሌንጅ አደረጉት፣ አልቻላቸውም። የጌታ መንፈስ ምን አለኝ አልኳችሁ? ለተቀረው ዓለም ወየው ይላል የእግዚአብሔር ድምፅ። ይሄ አውሬ በታላቅ ቁጣ ወደ ምዕራባውያን ምን ብሏል? ተመልሷል አልኳችሁ። እርስ በራሳቸው ሲያባላቸው ጦርነት ነው የማየው አልኳችሁ። እርስ በርስ ሲያባላቸው አያለው። እግዚአብሔር ይችን ምድር እንደ ተስፋዋ ቃል ደግሞ እግዚአብሔር ሲባርካት አያለው የሚል መልእክት አመጣውኝ። ከዛ በኋላ ትልቅ ፖዚሽን ላይ የሃይማኖት አባት፣ መንፈሳዊ አባት፣ ትልቅ ቦታ ላይ ያለ ሰው ሊወስድ የመጣ 7 የሞት መልአክ አያለው የሚል ነው መልእክት ያመጣሁት። እግዚአብሔር ዘመናችሁን ይባርክ። ከኔ ጋር የነበሩ ሰዎች መንፈሳዊ ነገርን በደንብ የሚመዝኑ የሚያስተውሉ በደንብ ነገሩን በደንብ በማስተዋል አንረሳ እንደሚያደርጉ ሰዎች ከኔ ጋር እንዳላችሁ አውቃለሁ። ስለ እናንተ ጌታን ኢየሱስን እጅግ አድርጌ አመሰግናለሁ። አሁን አምነግራችሁ አሁን የምድር የምጥ ጣር መጀመሪያ ነው በላቸው ብሎኛል። ለልጆች ይህን ተናገር ብሎኛል። ኢየሱስ ክርስቶስ በክብር ሊመጣ ነው። የናዝሬቱ ኢየሱስ በደጅ ነው ያለው። አውሬው ደግሞ ጥቂት ዘመን እንዳለው አውቆ በቀደም አንድ ፕሮፌሲ እዚህ መኪና ውስጥ እዚህ ቦታ ነግሬያቸዋለሁ። በመንፈሴ ሲነጋገሩ እሰማለሁ። የሚያወሩት ትኩረት አድርገው ከሚነጋገሩት ነገር ውስጥ ትኩረት አድርገው የሚያወሩት ስለ ጊዜ ነው ብያቸዋለሁ። አያችሁ፣ ሰው ቫሊ ኦፍ ታይም ካልገባው የጊዜን ጉልበታምነት የጊዜን ታላቅነት ሰው ካልገባው በተሰጠው ጊዜ ዘመንን አይመረምርም። በተሰጠው ጊዜ የቤሪያን ሰዎች እኮ ለየት የሚያረጋቸው አሰስገሰሱን አይቀበሉም። የቤሪያ ሰዎች መጽሐፍትን ያውቁ ነበረ፣ መጽሐፍትንም በጥልቀት ይመረምሩ ነበረ። ስለዚህ የዲዘርኒንግ ስፒሪታቸው ሀይ ነው፣ ከፍ ያለ ነው። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር አምላክ ይህንን ፕሮፌሲ ነግራችሁና ሁለት ነገር ያደርግላቸዋል። አንደኛ የበላተኞችን አፍ በኢየሱስ ስም የሰማይ አምላክ እግዚአብሔር ይዘጋል። ሁለተኛ እግዚአብሔር በቤታችሁ፣ በኑሯችሁ፣ በትዳራችሁ፣ በልጆቻችሁ፣ በቢዝነሳችሁ የቃርሚያ ዘመንን በኢየሱስ ስም ከእናንተና ከዘሮቻችሁ ላይ የሚቆርጥበት ማለዳ ይሆናል። የቃርሚያ ዘመን የምትቃርሙበት ልክ እንደ ሩት በየማሳ በቦኤዝ ማሳ ውስጥ እስክትዋጅ እስክትቤዥ ድረስ ዘመኗን ሙሉ እንዳትቃርም እግዚአብሔር አዲስን የህይወት ምዕራፍ እንደከፈተላት እግዚአብሔር አዲስን የህይወት ምዕራፍ ይከፍትላችኋል፣ በሮችን በፊታችሁ። ሁለተኛ እግዚአብሔር የበላተኞችን አፍ ይዘጋል። በዚህ ማለዳ ምነግራችሁ ይሄ ነው። ይሄ ትንቢት ነው ምነግር። ባይ ዘ ዌይ ከአፌ ቃል ሳወጣ የምነግር ፕሮፌሲ ነው ይሄ ቃል። ሰማይ ከኔ ጋር የሚስማማው ቃል መላእክቶች ከዚህ ቃል ጋር ይስማማሉ። ሰማይ፣ ምድሩ፣ አየሩ፣ ንፋሱ፣ ተራራው፣ ሸለቆ ከዚህ ቃል ጋር እመኑኝ፣ ጌታ ኢየሱስ ምስክሬ ነው። ምድራች ይሄ ዩኒቨርስ ህዋው ይሄ የተገለጠ ኮስሞ ዓለም እኔ ቃል ካወጣውበት ከዚህ ሰከንድ ጀምሮ ከቃሌ ጋር ህብረት ያደርጋል። ይሄ ትንቢት ነው። ስም እስኪጠራ እንዳትጠብቅ
ምንም ችግር የለብኝም ስም በመጥራት አገለግላለሁ ታውቃላችሁ ግን this is prophecy እግዚአብሔር ስለተናገረኝ ነው እግዚአብሔር የምድር ጣር መጀመሪያ ነው ለልጆች ይሄን ተናገር ብሎኛል በኔና በቃሌ የሚያፍርብኝ ቢኖር እኔ ደግሞ ከእልፍ አላፍ መላእክቶች ጋር በአባቴ ክብር በመጣው ጊዜ እንዲሁ አፍርበታለሁ የሚወደኝ ቢኖር መስቀሉን ተሸክሞ እለት እለት ይከክርስትና every single day ክርስቶስን መከተል ከክርስቶስ ጋር ህብረት ማድረግ ነው በሉቃስ ወንጌል ምዕራፍ 21 34 ላይ ነገር ግን ልባችሁ በመጠጥ ብዛትና በስካር ስለተዳረም በማሰብ እንዳይከብድ ይላል ያ ቀን የቱ ቀን ክርስቶስ ኢየሱስ በክብር የሚገለጥበት ቀን በድንገት እንዳይመጣባችሁ ለራሳችሁ ተጠንቀቁ ነው የሚለው ሰው ለራሱ ፐርሰናሊ ኢንዲቪጁዋል ለራሱ መጠንቀቅ አለበት ለቤቱ መጠንቀቅ ለትዳሩ መጠንቀቅ ለልጆቹ መጠንቀቅ ለዘሮቹ መጠንቀቅ ያልዳኑ ቤተሰቦቻችሁ ፈጥነው እንዲድኑ because ክርስቶስ ኢየሱስን የግል አዳኛቸው አድርጎ ካልተቀበሉ የቤተሰቦቻችሁ ፍጻሜ ሲኦል ነው ይሄንን መንገር አለባችሁ ሪስፖንሲቢሊቲ አለባችሁ ቤተሰቦቻችሁን ያልዳኑ እናት አባቶቻችሁን እህት ወንድሞቻችሁን አክስት አጎቶቻችሁን ዘሮቻችሁን ወደ ብርሃን የማምጣት ሪስፖንሲቢሊቲ አለባችሁ ኢየሱስ ክርስቶስ ይመጣል አይዘገይም የሚዘገየው ግን እናንተ ስራ ስላልሰራችሁ ነው የሚዘገየው ስለዚህ የሰው ልጅ መምጫ ሌባ በየትኛው ሰዓት እንዲመጣ ቤተሰቡ ወይንም ያ ባለቤት ቢያውቅ ኖሮ ነቅቶ 24 ሰዓት በጠበቀ ነበር ነገር ግን ሌባ በየትኛው ሰዓት እንዲመጣ ካለማወቁ የተነሳ ሰውየው ሲተኛ የተኛበትን ታይም ጠብቆ ቤቱን ቆርቆሮ ሰርቆ እንደወጣ የሰው ልጅ መምጫ እንዲው ነው የበለሲቷን ምልክት አትርሱ ቅዱሳን በዚህ ምድር ላይ ዘላለም እንደሚኖር ሰው ተድላን ያሰባ ነው እንደማለዳ ጤሳ ነው ሀብት ዝና ክብር ባለጠገነት ሁሉ ያለፋል ኢየሱስ ክርስቶስ የብሉይ ኪዳንን የነሆን ህይወት አምጥቶ በአዲስ ኪዳን እንደ ምሳሌ ተጠቅሞ ተናግሮታል በዘፍጥረት ምዕራፍ 6 ቁጥር 9 ላይ የነሆ ህይወትን ታያላችሁ ከጥፋት ውሃ ያድነዋል ሲል ነሆ ብሎ አባቱ ለሐሜ ነሆ ብሎ ስሙን ሰይሞታል ተመልከቱ ነሆ በትውልዱ ፍጹም ጻድቅም ሰው ነበር ነሆም አካሄዱን ከእግዚአብሔር ጋር አደረገ ምድር በእግዚአብሔር ፊት በተበላሸችበት ዘመን ርክሰት አመጽ ገኖ በወጣበት ዘመን የሰው ልጆች በአድ አምልኮ ውስጥ ገብተው የእግዚአብሔርን ክብር ለሰይጣን አሳልፈው በሰጡበት ዘመን ምድር ሁሉ በእግዚአብሔር ፊት በቆሸሸ ጊዜ ሌስቢያንስ ገብረ ሰዶም አምልኮተ ሰይጣን ምድርን ደፍኖ ሸፍኖ በያዘበት ጊዜ እግዚአብሔር ምድርን ለማጥፋት ሲነሳ አንድ ሰው ነው በእግዚአብሔር ፊት ሞገስ ያገኘው አንድ ሰው ነው በእግዚአብሔር ፊት አክሴፕታንስ ያገኘው ተቀባይነትን ያገኘው ሌላ ሰው የለም ስለዚህ ጻድቁን ከኃጢአተኛው ጋር የማጥፋት የእግዚአብሔር እቅድና ፕላን ስላልነበረ እግዚአብሔር ምድርን ከማጥፋቱ በፊት ይሄ ጻድቁ ሰው በፊቱ ሞገስን ያገኘው ነው የተባለ ሰው ፍጹም በትውልዱ ጻድቅ አካሄዱን ከእግዚአብሔር ጋር ያደረገውን ሰው እግዚአብሔር ለመታደግ ለማዳን እግዚአብሔር ራሱ ኢንጂነር ሆኖ ራሱ ፕላን አድርጎ ራሱ ሰውየው የሚድንበትን ነገር ዲዛይን አድርጎ ወደ ነሆ ህይወት ሲመጣ ያላችሁ ምንም አሰልቺ ቢሆን መቶ ምናምን አመት ሙሉ መርከብን እየቆረቆረ ሲሰራ በነሆ ዘመን የነበረ ትውልድ በነሆ ላይ ምንም የስንፍናን ቃል ቢናገርበትም ሰውየው ከሰማይ ስለሰማ ነግራቸዋል የሰማ ሰው እግዚአብሔር አምላክ ከሰማይ የሰማ ሰው በሰው ሁኔታ በአትሞስፌር በሚታየው ግርግር ውሽንፍር ማዕበልና ወጀብ የሚወሰድ ሰው አይደለም ሰውየው ስለሰማ የሚድንበትን ነገር ከሰማይ የሰማውን ነገር ፕላን አድርጎ በዛ የህይወት ቁመና ተገልጦ አመጽና ርከሰ ዝሙት አራውንዱ ምንም የገነነ የነገሰ ቢመጣም ሰውየው ከእግዚአብሔር ጋር ህብረት አረገ ተጣበቀ ወደ ግራም ወደ ቀኝም አላለም በፍጹም በዘመኑ ሁሉ የእግዚአብሔርን ድምፅ የሰማውን ነገር ታዞ ለመኖር ወሰነ እሱና ቤተሰቦቹን ለማዳን በእምነት መርከብን ሰራ አዘጋጀ እግዚአብሔር አዲስ ኪዳን ላይ ክርስቶስ ኢየሱስ ስለነሆ ተናግሯል ዕብራውያን ምዕራፍ 11 ላይ ሂዱ ስለነሆ ተናግሯል ነሆ በትውልዱ ፍጹም ጻድቅ ሰው ነበር አያችሁ ከሚመጣው ጥፋት ቤተሰቦቹን ፕሮቴክት ለማድረግ ሪስፖንሲቢሊቲ ወስዶ የሰማውን የሰማይ ድምጽ ታዞ 120 ዓመት ሙሉ መርከብ ይቆረቁር ነበር የሰማይ መስኮት ተከፍቶ የጥፋት ውሃ በምድር ላይ ተገልጦ የሰው ዘር እስኪጠፋ ድረስ ሰውየው ታምኖ ነበር ምናልባት እንደሰው በዛ ዘመን በጣም ስማርት የሚባሉ በተለያየ ነገር ውስጥ ያለው በተለያየ ፕሮፌሽን የተጠመዱ ሰዎች ወደ ነሆ ጠጋ ብለው ስልፍናን ቃል ሳይናገሩበት የቀረ እንዳይመስላችሁ ብዙ ነገር ተናግሮት ሊሆን ይችላል አንተ ደንቆሮ አንተ መሐየብ አንተ ፋራ ሊሉት ይችላሉ ነግራቸዋለሁ አራዳ ተብለ ስማርት ተብለ
በጣም በጣም የሚገርም እዚህ ዓለም ቋንቋ ተሰጥቶ ጠቢብ ተብለ ፍጻሜ ሞት ከመሆን ፋራ ደንቆሮ ምንም አያውቅም ምንም አታውቅም ተብለ በእግዚአብሔር መንግስት ገን ዘላለም መኖር ይሻላል። ዘላለም በጊዜያዊ ነገር ማስነጠቅ የለባችሁም። ብዙ ሸት እነት እንደማይሆን ሁሉ ብዙ ጨለማ ብርሃንን አይተካምና ምናልባት አላስፈላጊውን ስንፈልግ ተፈላጊውን ክርስቶስ ኢየሱስን በህይወታችን ሚስ እንዳናደርግ ኢየሱስ ለነሆ ህይወት ሲናገር በሱ ዘመን የነበረ ትውልድ ይበላ ይጠጣ ይወጣ ይገባ ይጋባ ነበር ይሸጥ ይለውጥ ነበር ይገዛ ነበር ላይፍ ይቀጥል ነበር ላይፍ ኢዝ ጎዞን የተቋረጠ ነገር የለም ልክ እኔና እናንተ እንዳለንበት ዘመን ማለት ነው። የውሃ ጥፋት መጥቶ ምድርን እስኪከድን ድረስ እንዳላወቁ በዚህ ትውልድም እንዲው ይሆንበታል አለ። ዘ ሴም ነው የሚሆነው አለ። ምንም አይነት ምልክት አልነበረም። ሰው ይበላ ነበር ይጠጣ ይጋቡ ነበር ፕላን ያረጋቸው ያወጣቸው ፕሮግራሞች ያለ አንዳች መሰናክል ይፈጸሙ ነበር። ሁሉ ነገር አካል ይለብስ ነበር። እስከመቼ ሰማያት ተከፍተው የጥፋት ውሃ በምድር ላይ መጥቶ የሰው ሰረድ የቱን አመጸኞችን እግዚአብሔር የሰው ልጅን በመፍጠሩ ተጸጸተ ተብሎ የተጻፈለት ህዝብ ማለት ነው። በውሃ ጥፋት እስኪጠፋ ድረስ እግዚአብሔር አምላክ ሊያደርግ ያለውን ነገር ያ ትውልድ እንዳላወቀ እንዲሁ በዚህ ትውልድ ይሆንበታል። ስለ ኖሆ ላወራ አይደለም ምነግርህ፣ ስለዚህ ስለ መጨረሻው ስለ ምድር የምጥ ጣር መጀመሪያ ስለሆነበት ህዝብ ነው ምነግርህ። ድንገት ነው የሰው ልጅ ቢመጣው መብረቅ ከሆነ ስፍራ ተነስቶ ወደ ሆነ ስፍራ በብርሃን ፍጥነት እንደሚሄድ የሰው ልጅ መምጫም እንዲሁ ነው። የበለሲቷን ምልክት አትርሱ ቅዱሳን፣ ኔቨር አትርሱ። በቀደም ጌታ የተናገራቸውን ቃል አትርሱ። እግዚአብሔር አምላክ በመንፈሴ ስብሰባቸው ላይ ወስዶ ነበር፣ አመፃቸውን፣ ክፋታቸውን፣ ሊያደርጉ ያሉትን ነገር እግዚአብሔር ያሳየኝ ነበረ። ኢትዮጵያን ጨምሮ በአፍሪካ ሀገር በአውሮፓ ልክ እንደ አንድ የትምህርት ሰብጀክት በትምህርት ቤት ውስጥ ምንም የማያውቁ ህፃናትን የሃይስኩል ተማሪ ኮሌጅ ተማሪዎችን ህፃናትን የዝሙት ትምህርት ሊያስገቡ ካሪኩሎም ቀርጸው ጨርሰው ተፈራርመው ማህተብ ሲያደርጉ አየው። ፐብሊክ ቦታ ላይ ዝሙት እንዲፈቀድ፣ አባት ከልጁ ጋር ዝሙት ማድረግ እንዲፈቀድ፣ የተለያዩ እንስሳትን ከሰው ጋር ማዳቀል፣ ሰውን ከእንስሳ ጋር ማሳሞት እጅግ በጣም ውርድ የሆነ ነገር የእግዚአብሔር መንፈስ አሳየኝ። ዛሬ ግን እግዚአብሔር ከዛሬ ዓመት በፊት የተናገረኝን ያሳየኝን ራእይ ለሊት 9 ሰዓት ላይ አሳየኝ። የጌታ መንፈስ በሚሰሙ በልጆቼ ጆሮ ይሄንን አውጅ፣ ተናገር። ንስሐ እየገባችሁ ዕለት ዕለት የተዘጋጀ ሕይወት እንዲኖራቸው ፊቴን እንዲፈልጉ ቃሌን እንዲያነቡ እንዲጸልዩ ዘወትር ከኔ ጋር ኅብረት እንዲያደርጉ እንዲስማሙ ንገራቸው አለኝ። እነሆ ክርስቶስ ኢየሱስ ሊመጣ በደጅ ነው በላቸው። ሙሽራው ሊመጣ በደጅ ነው በላቸው። የዘመን እላቂ ላይ ናቸው። የዘመን ፍጻሜ ላይ ናቸው። በፍጹም ተስፋ እንዳታደርጉ። ከዚህ በኋላ ዓለም ምንም ተስፋ የላትም። ነግራቸዋለሁ። ከዚህ በኋላ እልቂት ነው፣ ሞት ነው። ቢኮዝ እነሱ የሚፈልጉት ጥቂት የህዝብ ቁጥር ያለው ማህበረሰብ ለመናፍስቱ ዓለም የተሰጣ ነፍሱን የገዛ ነፍሱን የሸጠ ለመናፍስቱ ዓለም የሚሰግድ የሚሰዋ ትውልድ ነው የሚፈልጉት። ትላንትና ማህበራዊ ሚዲያችን ላይ አንድ ቪዲዮ አስቀምጬላችሁ ነበር። ያንን ቪዲዮ በጣም ብዙ ሰዎች እንዳያችሁ ታይቻለሁ። ከ60,000 ህዝብ በላይ ተመልክቶታል። በመናፍስቱ ዓለም ሉሲፈር ጋር ያኔ ኮኔክሽን በነበረኝ ጊዜ በጣም የሚገርም ነገር ተናግሮኛል። ይሄ እግዚአብሔር ተብሎ ባይ ዘ ወይ ስሙንም አይጠራውም፣ የላይኛው ኃይል ነው የሚለው። እሱን ካድ አለኝ። ከዛስ እኔ የምልህን ነገር ታደርጋለህ፣ የደም ኪዳን ትገባለህ፣ ነፍስን ትሰጠኛለህ፣ ከዛስ ስጋ የማያረጅበት ነፍስ የማትሞትበትን የዘላለም ህይወት እሰጥሃለሁ ነው ያለኝ። ማ ሉሲፈር፣ ይህን እንዳትረሱ። እንግዲህ ማንኛውም ሰው ስጋው የማያረጅበት ስጋው በሽታን የማያውቅበት ነፍሱ የማትሞትበትን ነገር ነው የሚፈልገው። ይሄንን በክርስቶስ እኔ ነኝ በሩ ብሎኛል። እኔ ነኝ በሩ የዘላለም ህይወት ሰጣለሁ። እዚህ ምድር ላይ አንቱ ከሚባሉ ሰዎች ተርታ አስቀምጣለሁ። ባለጠጋ አደርጋለሁ፣ ስመ ገናና አደርጋለሁ፣ ፖፑላር አደርጋለሁ። ነገር ግን የደም ኪዳን ከኔ ጋር ትገባለህ። ተመልከቱ፣ የነፍስ መስዋዕትነትን የሚያስጠይቅ ቃል ኪዳን ነበር ከሉሲፈር ጋር የገባሁትኝ። ነፍሴን ነበር የሸጥኩትኝ። በእግዚአብሔር ኪንግደም ላይ የስንፍናን ቃል እንድናገር፣ እግዚአብሔርን እንድሳደብ፣ እግዚአብሔር የላም ብዬ እንድክድ ካደረገኝ በኋላ ከእሱ ጋር ነው ኪዳን። እግዚአብሔር እኮ ባይራራ ሊኖሮ ከዛ ጨለማ ከዛ እስራት በምንም ተአምራት ነፃ መውጣት አልችልም ነበረ። ሉሲፈር እኔ አውርተውኛል፣ ከሉሲፈር መንግስት ጋር አውርቻለሁ። ስጋ ማይበሰብስበት ስጋ እርጅና ማያውቅበት
ስጋ የማይሞትበት በሽታን የማያውቅበትን ነፍስ የማትሞትበትን የዘላለም ሕይወት ሰጣለሁ፣ ከኔ ጋር ለዘላለም ትኖራለህ። አሁን ዛሬ ፖፑላሮቹ ትላንትና ፖስት ያደረኩላቸው ለዚህ ነው። ያንን ዘፋኝ ማለት ነው፣ ያን የሰይጣን ቁራጭ የሆነውን ሰው ማለት ነው። ከዚህ በፊት ቪዲዮ ዩቲዩብ ላይ አስቀምጫለሁ፣ ሂዱና እዩት። ያን ቪዲዮ ግቡና ፕሮፌት ጆይ ጋር ከእሱ ጋር የነበረን ኢንተርቪው ላይ ከመናፍስቱ ዓለም ጋር አሁን የነገርኳቸውን ነገር ተናግሬያለሁ፣ የዛሬ 2 ዓመት አካባቢ ማለት ቪዲዮ አለ ዩቲዩብ ላይ። አያችሁ እንግዲህ ይሄ ሰውዬ አሁን ቅርብ ጊዜ ነው ይሄን የተናገረው፣ ግን ቃሉ አንድ ስለሆነ እኔ የተናገርኩት ቃልና ይሄ ልጅ የተናገረው ቃል አንድ ስለሆነ ህዝቡ እንዲያውቅ ነው፣ ለእናንተ ጥቅም ብዬ ነው ያወጣሁት። አያችሁ የእግዚአብሔርን መንግስት ሪጀክት የሚያደርግ ከእግዚአብሔር ከሆሊ ከሆነው ከእግዚአብሔር ዘላለማዊ መንግስት ጋር እንድትፋቱ እንድትጋጩ የሚያደርግ አሰራር ማለት ነው። ስለዚህ ሰመኑን መርምሩ። እንዴት አባት ወልዶ ልጁ ከልጁ ጋር በዝሙት ይወድቃል? እንዴት ሰው ከእንስሳ ጋር በዝሙት ይወድቃል? እንዴት ሰው ፐብሊክ ህዝብ ባለበት ስፍራ ዝሙት ይፈጽማል? እንዴት ምንም ለማያውቁ ቲኔጀርስ ተማሪዎች እንደ አንድ የትምህርት ካሪኩለም በትምህርት ቤት ውስጥ እንዴት ይሄ የዝሙት ትምህርት ይሰጣል? አያችሁ፣ ይሄ የዘመን ፍጻሜ የምድር ጣር መጀመሪያ ነው በላቸው። እኔ ተስፋ ለሚያደርጉ እኔ ለሚጠብቁ እኔ ለሚናፍቁ እግዚአብሔር አምላክ እንደጠበቁት እንደዛው እንደ ተስፋ ቃላቸው በክብር እገለጣለሁ አለኝ እግዚአብሔር። ሙሽራው ሊመጣ በደጅን ያለው የሚሰማ ጆሮ ካለ ይስማ። ኢየሱስ ክርስቶስ ጌታን ያየሁትን ከዚህ በፊት ቪዲዮ ወደኋላ ገብታችሁ የዛሬ 1 ዓመት ከምናምን ይሄንን ራእይ ነግሬያችኋለሁ። ዛሬ ደግሜ እየተናገርኩኝ ነው ለሁለተኛ ጊዜ። መጽሐፍ ሲናገር ለምሳሌ ዘዳግም ማለት ድጋሚ እግዚአብሔር አስቀድሞ በባሪያው በሙሴ በኩል የተናገረውን የኪዳን ህዝብ ግን ችላ ስላለ እግዚአብሔር በዘዳግም መጽሐፍ ለሁለተኛ ጊዜ እንደገና ሪማይንድ ያደርጋቸዋል፣ ኮንሽንስ ያደርጋቸዋል። ዘዳግም ማለት እንደገና የተደገመ መጽሐፍ ለሁለተኛ ጊዜ የተነገረ ቃል ማለት ነው። ሌላ ምስጢር የለውም። እግዚአብሔር ለሁለተኛ ጊዜ እየተናገራችሁ ነው። ይሄንን እንዳትረሱ። በቀደም የመጣውን እስ ፕሮፌሲ ላሳያችሁ። እሳት እንደሚገልጥ የመናፍስቱ ዓለም አሰራር ቀለጠ ይሁን፣ ድብቅ በነፋስ እንደሚበተን በኢየሱስ ስም የተበተነ ይሁን። ዛሬ አምላክ እግዚአብሔር እንደሚበላ እሳት ሆኖ በፊት ያልፋል ተብሎ በዘዳግም 9 እንደተጻፈ እግዚአብሔር ሆይ በኢትዮጵያ ምድር ላይ እንደሚበላ እሳት ሆነ እለፍ፣ አጋንንቶች በእሳት ይበሉ፣ መናፍስቶች በእሳት። ይህን ቪዲዮ ቶሎ ቶሎ ብላችሁ ሼር አድርጉልኝ። የነብስ መስዋዕት መቀበልን የለመዱ በኢትዮጵያ ምድር ላይ ምንም የማያውቁ የንጹሐንን ነብስ መስዋዕት የሚቀለቡ አጋንንቶች በመለኮት እሳት የተበሉ ይሁኑ። በጌታ በኢየሱስ ምድር ትረፍ ትረፍ፣ ጌታ ሆይ ትረፍ። ወንዞች ይባረኩ፣ ተራሮች ይባረኩ፣ እርሻዎች ይባረኩ፣ ምድር ትባረክ። ጌታ ሆይ እግዚአብሔር ለመንኩ፣ እኔ ባሪያ በፊት ጨውኩ። በጌታ በኢየሱስ ስም አንተ ጣልቃ ግባ። ይህን ስለምታደርግ አመሰግናለሁ። ሆነ፣ ተፈጸመ። መልእክቱን ስሙ። አሁን በወልድ በመንፈስ ቅዱስ አንድ አምላክ ስም ጸለይኩኝ፣ አሜን። እግዚአብሔር አምላክ የተባረከ ይሁን። እግዚአብሔር ታማኝ አምላክ ነው። እንግዲህ መናገር የሚገባኝን ማስተላለፍ የሚገባኝን መልእክት ወደ እናንተ አምጥቻለሁ። እግዚአብሔር እንደተናገረን እንደ ተስፋ ቃሉ ደግሞ እንደሚሆን እኔ ያውቃለሁ። እግዚአብሔርን እጅግ አድርጌ አመሰግናለሁ። ለ21 ቀን ጸልዩ በእግዚአብሔር ፊት አገራዊ ጾም ጸሎት ብዬ ያወጅኩበት ቀን ላይ የሚበጀን በእግዚአብሔር ፊት ራሳችንን ማዋረድ ስለሆነ ብረሳችንን አዋርደን እንጸልይ። የሚገርም ነው። ሰበር ነገር ሰማለሁ፣ ሰበር ሰማለሁ። ዚስ ኢዝ ፕሮፌሲ። የኢየሱስን ደም ጠራለሁ በጌታ በኢየሱስ ክርስቶስ ስምና ስልጣን ጂሰስ። የኢየሱስ የደሙን ጉልበት እጠራለሁ። ምድሪቷ በደም ትሸፈን። በኢየሱስ ደም፣ በኢየሱስ ደም፣ በኢየሱስ ደም፣ በኢየሱስ ደም፣ በክርስቶስ ኢየሱስ ደም ሞት በሕይወት ይቀየር። ክፉ በኢየሱስ ስም ይመታ። ቀንበር ይሰበር። ስርዓቶች ይበጣጥሱ። በጌታ በኢየሱስ ስም ቃል አውጥቻለሁ። በናዝሬቱ ጌታ በኢየሱስ ስም ቃል አውጥቻለሁ። የሞት ቀንበር የተሰበረ ይሆን። ሞት በሕይወት ይዋጥ። በሽታ በጤንነት ይዋጥ። ማጣት በሙላት ይዋጥ። ክፉ በኢየሱስ ስም የተመታ ይሆን። ከባድ ነገር ነው ማየው፣ እያየው ስለሆነ ነው። በጌታ በኢየሱስ ስም የተሰበረ ይሆን። እስኪ 2 ደቂቃ ስበሩ ከኔ ጋር። በኢየሱስ ስም ይሰበር፣ ይሰበር፣
Yisabar in the name of Jesus. Yisabar. ሊቀቅን አውጣ ሶስ ነገር አየሁ ሚገርም በዚህ ፍጥነት ሶስ ነገር አየሁ ጌታ ምስክሬ ነው ነግራችሁ ባለስልጣን ሲሞት አያለሁ የመንግስት ባለስልጣን ሲሞት ነው ማለት የመንግስት ባለስልጣን ሲሞት አያለሁ በጌታ በኢየሱስ ስም የተሰበረው ሲለደቃ ከኔ ጋር ሰበረው ይሰበር ማጋላ ቦዲ ካባራቦ ሺበራ ዘኔ በሴከለ በጂላራላ ቦዲ ባንያኖ ይሰበር በኢየሱስ ደም ያባቴ መንፈስ ክብር መንፈስ ህይወት መንፈስ በኢየሱስ ደም መንፈስ ቅዱስ ከሴኩላሩ ዓለም ከዚህ ከአርቱ ዓለም ከዘፈን ዓለም ከድርሰቱ ዓለም ከሴኩላሩ ዓለም ከዚህ ከዓለሙ ዓለም የነፍስ መስዋዕት ሊቀበል ከጥልቁ የወጣ የሞት መልአክ አየው በጣም ፌመስ የሆነ ሰው ሊወስድ ፌመስ የሆነ ቸንሴት ሊወስድ ፌመስ የሆነ ሰው ሊወስድ ጌታ ኢየሱስ ምስክሬ ነው ነግራችሁ ከሞት የሞት መልአክ ስላየው የሞት መልአክ ነው ያየውታል ኦሬዲ ነው ጨርሻለሁ ግን የሞት መልአክ ያለው ከሴኩላሩ ዓለም በናዝሬቱ ጌታ በኢየሱስ ስም ሰበረው ውጣ ምድራችንን ከቀማ በጌታ በኢየሱስ ስም በአርቱ ዓለም በዘፈን ዓለም በድርሰት ዓለም በተለያየ በዚህ ዓለም በጸሐፊያን ዓለም ያሉትን ልቀቅና ውጣ በክርስቶስ ኢየሱስ ስም እሳት ለቅቄ ይባል እግዚአብሔር እሳት ይብላ በቤታችን በኢትዮጵያ ምድር ላይ በሃይማኖት ተቋማት ውስጥ ሃይማኖት ተቋም ኦርቶዶክስ እስልምና ስሙ ካቶሊክ በፕሮቴስታንት አሁንም የሞት መልአክ ያለው የሞት መልአክ በጣም ትልቅ ቦታ ላይ ያለው አባት የሚባል የነፍስ መስዋዕት ሊውስ ሊወጣ ስፒሪት ነው ማለት በክርስቶስ ኢየሱስም አይሆንልህም አይሳካልህም ሰባት የሞት መልአክ በኢትዮጵያ ምድር ላይ የተለቀቁ ከጥልቁ የወጡ የሞት የነፍስ መስዋዕት ሊውስ የሞት መልአክ ይመጣና ይዞ ነው የሚሄደው ሰለክት የተደረገላቸውን ግለሰብ ሰው ነው የሚወስዱት በኢየሱስ ስም ሰዓት ለቅቄበታል በኦርቶዶክስ መልካም ዜና በካቶሊክ መልካም ዜና በፕሮቴስታንት መልካም ዜና በእስልምና ውስጥ መልካም ዜና በኢየሱስ ስም ስማት ይሁን በኢየሱስ ስም ሰብሬዋለሁ ከዘፈኑ ዓለም ከመጽሐፍት ዓለም ከድራሲያን ዓለም ከሞዴል ዓለም ከፊልም አክተር ዓለም በኢየሱስ ስም ሰብሬዋለሁ አመሰግናለሁ መንፈስ ቅዱስ ከባለስልጣን መንግሥት ተቋማት ውስጥ የሚያገለግሉ በከበረው ደም የተሸፈኑ ይሆኑ በኢየሱስ ደም የተሸፈኑ ይሆኑ ፕራይም ሚኒስቴራችን ዶክተር አብይ አህመድ በጌታ በኢየሱስ ደም የተሸፈነ ይሆን ጌታ ሆይ እንግዲህ የዚህ ቀን ከኔ ጋር የነበራችሁ ሰዎች አላችሁ እንግዲህ ይሄ ፕሮፌሲ የመጣው አንድ ወር ከምናምኑ ነው ይሄ ፕሮፌሲ ሲመጣ ለ21 ቀን ጾምና ጸሎት በአገራዊ ጉዳይ ላይ ያወጅንበት ቀን ማለት ነው እንግዲህ የዚህ ቀን በጣም ብዙ ሰዎች ሲጽናኑ ነበረ ታላቅ ፕሮፌሲ ታይም ነበረን እግዚአብሔር በሙላት በመካከላችን ተገልጦ ሲሰራ ነበረ የእግዚአብሔር መንፈስ መንፈሳዊ አባት ነው ያለን አያችሁ ኦርቶዶክስ ውስጥ በእስልምና በካቶሊክ ውስጥ እንደገና ሰባት የሞት መላእክ ግን የዛን ሰዓት ብንጸልይ ኖሮ በእግዚአብሔር ፊት ራሳችንን አዋርደን ብዙ ጊዜ ስለ ኦርቶዶክስ ተዋህዶ ቤተክርስቲያን መልእክት ሳመጣት ታውቃላችሁ እናንተ በጣም ነው የምጸልየው ለምን ኦርቶዶክስ ተዋህዶ ቤተክርስቲያንን በጣም ነው የምወደው በጣም ነው የማከብራት ማለት ነው እና የከበረ ነገር እዛ በጣም አንድ ምስጢራዊ ነገር ጌታ ስላሳየኝ ነው ትልቅ ነገር እዛ ውስጥ አለ ምናልባት ጊዜው ሲደርስ እሱን ነገር ገልጬ እናገር ይሆናል ጌታ ኢየሱስ የተባረከ ይሁን ኢየሱስ ክርስቶስ ጌታ ነው ክብር ለመንፈስ ቅዱስ ይሁን አሜን እግዚአብሔር ይህን ነገር ጌታ ሲናገረን ብዙ ሰው ሲሳደብ ነበረ ብዙ ሰው የስንፍናን ቃል ይናገር ነበር አንተ ከሞት ውጪ ሌላ ነገር አይታየም ሰው ይል ነበር እና ምን እናርግ መንፈስ ቅዱስ ጌታ እግዚአብሔር አንድን ነቢይ አድርጎ ሲቀባ ነቢዩ ነገሩ ከመምጣቱ ነገሩ ከመሆኑ በፊት አስቀድሞ በእግዚአብሔር መንፈስ መገለጥ ውስጥ ሆኖ ነገርየውን ያይና ያ ነገር እንዳይሆን በእግዚአብሔር ሕዝብ ፊት ገልጦ ያመጣና ይጸልያል
ነገር ግን አሁንም ይጸልይ ሰው የለም። ሰው ትንቢት ይሰማል፣ ከዛ በኋላ የሰማውን ትንቢት ፍራክሽን ኦፍ ሰከንድ ይጠላል፣ ይረሳዋል ፕሮፌሲውን ማለት ነው። አሁን ይሄ ነው ችግር እየሆነ ያለው። ሰው ከእግዚአብሔር ዓለም ከሰማ በኋላ የሰማውን ነገር ላይ እንትን አያደርግም፣ ትኩረት አያደርግም። ኢየሱስ ክርስቶስ ጌታ ነው። አንቺ ላይ ያመጣል። ላቆይ አንድ ቪዲዮ ላሳያችሁና የዛሬውን ፕሮፌሲ ነግሬያችሁ ከዛ በኋላ አብረን እንጸልያለን። ጌታ ኢየሱስ የተባረከ ይሁን። ክብር ለመንፈስ ቅዱስ ይሁን። ኢየሱስ ጌታ ነው። ይህን ቪዲዮ ቶሎ ብላችሁ ሼር በማድረግ አብራችሁኝ ጥቂት ደቂቃ እንድትቆዩ ሁላችሁንም በክርስቶስ ኢየሱስ ፍቅር ጠይቃችኋለሁ። ራግር ሁለቴ ሳያስብ ሳያመነታ ተከተላት። በእስራኤል ማኅበር ሽማግሌ ፊት አቆመውና የሳቶ በኢየሱስም ትንቢት እንደተናገረ በጌታ በኢየሱስም እግዚአብሔር ከዘመናት በፊት ያዘጋጀው ያ የንግስና ቅባት እንዳገኙ ዛሬ ከዘመናት በፊት ለእናንተ የተዘጋጀ በረከት ያገኛችሁ፣ ሞገስ ያገኛችሁ፣ ቅባት ያገኛችሁ፣ አሜን በሉና ውሰዱ፣ መገለጥ ያገኛችሁ፣ ትንቢት ያገኛችሁ። ብሽ ኢየሱስም ባረኳችሁ፣ ብሽ ኢየሱስም ባረኳችሁ። ሪሲቭ አድርጉ፣ ተቀበሉ። ብሽ ኢየሱስም ባረኳችሁ፣ ብሽ ኢየሱስም ባረኳችሁ። ኢን ዘ ማይቲ ኔም ኦፍ ጂሰስ አሜን። ዳዊትን እንደዚህ አለው፣ አንተ የአባትን የእሴይን በጎች ስትጠብቃል፣ እኔ አምላክ እግዚአብሔር ከእረኝነት ስፍራ በሕዝቤ በእስራኤል ላይ ንጉሥ ትሆን ዘንድ ወሰድኩ እንዳል። አሜን። ዛሬ በጌታ በኢየሱስም ለተሻለ ነገር መወሰድ ይሁን። አሜን። ለከፍታ፣ ለቅባት፣ ለመገለጥ፣ ለማገልገል በኢየሱስም ጠርብሶ ለመውጣት መወሰድ ይሆንላችሁ። በኢየሱስም እግዚአብሔር አምላክ ምስክሬ መወሰድ ሆነላችሁ። አሜን። ለተሻለ ነገር መወሰድ ሆነላችሁ። አሜን። ለክብር መወሰድ ሆነላችሁ። አሜን። በእናንተ ላይ ፀሐይ አትጠልቅ። አሜን። በጌታ በኢየሱስም ጀንበር አትጠልቅ። አሜን። ምስጋና ከቤታችሁ አይወሰድም። አሜን። እልልታ ካፋችሁ አይወሰድም። አሜን። በኢየሱስም ባርኬያችሁ። አሜን። በኢየሱስም ባርኬያችሁ። አሜን። ወደረኞቻችሁ በኢየሱስም ይበተኑ። አሜን። ክፉ ጠላቶቻችሁ በኢየሱስም ይመጡ። አሜን። ክፉ መንፈስ በኢየሱስም የታሰረ ይሁን። አሜን። በድል መውጣት በድል መግባት ይሁንላችሁ። አሜን። በዘመናችሁ ፍሬ ማፍራት በኢየሱስም ይሁንላችሁ። አሜን። አባት ሆይ ስለሰማኝ አመሰግናለሁ። አሜን። ሁሌ ስለምሰማኝ ተመስገን። ከአፌ ቃል በስተጀርባ አንተ ስለምትንቀሳቀስ፣ ቀንበር ሁሉ ስለተሰበረ አመሰግናለሁ። በጌታ በኢየሱስም ይሄ ቃል ተፈጸመ። አሜን። አሜን። ጨርሻለሁ። ስብከቴን ስልክ አስተናግዳለሁ። የተወሰኑ ስልኮች ስልክ ይጸልያሉ። ከዛ በፊት አስቀድሜ አንድ ነገር መናገር ፈልጋለሁ። ኢየሱስ ክርስቶስ ጌታ ነው። ይሄ የብለሲንግ ቃለው የዚህ ቀን እግዚአብሔር በሚገርም ሁኔታ እየሰራ ነበረ። ዛሬም አንድ ጸሎት ልጸልይላችሁ በዚህ አለኝ። አንደኛ እግዚአብሔር የበላተኞችን አፍ ይዘጋል። ሁለተኛ የቃርሚያ ዘመን በኢየሱስም የሚያበቃበት ማለዳ ይሆናል። ዚስ ኢዝ ፕሮፌሲ፣ ትንቢት ነው የምነግራችሁ። ዛሬ ለእናንተ የተመደበ ቃል ይሄ ስለሆነ ማለት ነው። ሁለተኛ መንፈስ ቅዱስ ጌታ እግዚአብሔር ዓይኖቼን ከፍቶ ያሳየኝን ኦልሬዲ የተጻፈ ነገር ነው የምነግራችሁ። ምናልባት ወደ እናንተ ላስጠጋውና ጽሑፉን ማየት ትችላላችሁ። ይሄ ነው ጽሑፉ። ጌታ ኢየሱስ የተባረከ ይሁን። ስክሪንሾት ማድረግ ትችላላችሁ ጽሑፉን። የእግዚአብሔር መንፈስ አሁን የምጥ ጣር መጀመሪያ ነው በላቸዋለኝ ለልጆቼ ለሚሰሙ ዓለም ምን ያህል በክፋት እንግዲህ አስቀድሜ ፕሮፌሲውን ከመናገር በፊት በኦርቶዶክስ ተዋህዶ ቤተ ክርስቲያን ውስጥ ስላረፉት እኚህ ታላቅ መንፈሳዊ አባት የተሰማኝን ጥልቅ ሐዘን እንደ ባማ ሆሊ ፋየር ኢንተርናሽናል ቤተ ክርስቲያን በዚህ አጋጣሚ መልእክቴን ማስተላለፍ ፈልጋለሁ። ለቤተሰቦቻቸው፣ ለወገን፣ ለዘመዶቻቸው፣ ለነሱ ወዳጆች፣ ለቅርብ ጓደኞቻቸው ሁሉ መጽናናትን እመኛለሁ። እግዚአብሔር ልባችሁን እንዲጠብቅ፣ እግዚአብሔር መንፈሳችሁን እንዲጠብቅ በጌታ በኢየሱስ ስም በዚህ አጋጣሚ ጸልያለሁ። ምክንያቱም ከዚህ በኋላ ሁላችንም ወደዛ እንጂ ማንም እሳቸው ወደዚህ ወደ እኛ መምጣት ስለማይችሉ፣ ዳዊት ልጁን ሞት በሰማ ጊዜ ተነሳ፣ በላ፣ ጠጣ ነው የሚለው መጽሐፍ ቅዱስ ሲናገር። ቢኮዝ ዳዊት ወደ ልጁ እንጂ ልጁ ወደ ዳዊት ዳግመኛ እንደማይመጣ ንጉሥ ዳዊት ስለበራለት ማለት ነው። ጌታ ኢየሱስ የተባረከ ይሁን። ግን ጌታ ከአንድ ወር በፊት ስለ መንፈሳዊ አባቶች መካከል በሞት ስለሚነሱ ትልቅ ቦታ ትልቅ ፖዚሽን ላይ ስላሉ መንፈሳዊ አባት እግዚአብሔር በግልጽ ተናግሮን ነበረ። እግዚአብሔር
ሊያደርግ ያለውን ነገር ጌታ ያውቃል። አሁንም በሴኩላሩ ዓለም አሁንም መንፈሳዊ አባቱ መንፈሳዊ ዓለም ውስጥ አሁንም በዚህ በፖለቲካ ዓለም ውስጥ እግዚአብሔር ይንቀሳቀሳል። ይሄ የማይቀር ነው። ባለፈው አንድ ታላቅ ጊንጣ ያለው መውጊያ ያለው ተናዳፊ ጊንጥ ነው የማየው ብዬ በጣም ትልቅ ፕሮፌሲ ነግሬያቸዋለሁ። የአሁኑ ቪዲዮ ላይ ገብታችሁ ማየት ትችላላችሁ። እግዚአብሔር አምላክ መንፈሳዊ ዓለም ላይ ውጊያ ከተደረገ በኋላ መላእክቶቹ ይህንን አውሬ ድል አደረጉት። በዚህን ጊዜ እንዳላሸነፋቸው ባወቀ ጊዜ ይሄ አውሬ በታላቅ ቁጣ ተቆጥቶ ወደ ምዕራባውያን ገባ አልኳችሁ። የጌታ መንፈስ ከዛ ምን አሳየ? ምዕራባውያንን እርስ በራሳቸው እነሱ እኛን ሊያጠፉ ነበር የተነሱት፣ እርስ በራሳቸው በጦር መሳሪያ ሲያጨራርሳቸው አያለሁ። ቪዲዮ ስላለ ነው የምነግራቸው። እርስ በራሳቸው ይኸው አሁን እንደምታዩት ነው። የዛን ጊዜ ጌታ ሩሲያ አለ፣ ታስታውሳለህ? ሩሲያ፣ አሜሪካ፣ አውስትራሊያ፣ ካናዳ፣ አሜሪካ፣ እያንዳንዱ የእግዚአብሔር መንፈስ አሁንም እየተናገረኝ ስለሆነ በእግዚአብሔር መንፈስ በእግዚአብሔር ሕልውና ሆኜ ነው ምነግራችሁ። መንፈሳዊ ዓለም ላይ የምሰማውን ቮይስ ወደ እናንተ ሳመጣ እናንተ በጣም ኮንሽንስ መሆን መቻል አለባችሁ። ኢየሱስ ክርስቶስ ጌታ ነው። ኤኒዌይስ እግዚአብሔር ብቸኛ የሆነች ሴት አሳይቶኛል። ነብሰ ጡር ለመውለድ የተቃረበች ረዳት አልባ የሆነች ደጋፊ የሌላት ምድረ በዳ ውስጥ ያለች ከምጡ ብርታትና ጉልበት የተነሳ በብርድ ሰውነቷ እንደሚንዘፈዘፍ አይነት ግለሰብ ወይንም ሰው ወይንም ሴት ወይንም ወንድ ሰውነቷ እየተንዘፈዘፈ ያለች በታላቅ ጩኸት ወደ ፈጣሪዋ የምትጮው ሴት እግዚአብሔር አሳይቶኛል። ወዳጆቼ ይቺ ሴት ዝናት አባው ስለ ሰው ስለ ግለሰብ አይደለም፣ የጌታ መንፈስ ስለ ኢትዮጵያ ነው የሚናገረኝ። ይቺ ሴት ኢትዮጵያ ናት፣ ምድራችን ናት። እግዚአብሔር አምላክ ጩኸቷን ሰምቷል። እግዚአብሔር እንባዋን አይቷል። እግዚአብሔር መገፋቷን በኢየሱስ ስም ተመልክቷል። የሰማይ አምላክ እግዚአብሔር ጽዋው በፊቱ ሲሞላ፣ እግዚአብሔር ትዕግስቱ ብዙ ነው፣ ምሕረቱ ብዙ ነው። ልክ ግን ይሄ ጽዋ ሲሞላ፣ ስለ ጽዋ ነው ማለት ሲሞላ፣ እግዚአብሔር ለተበደሉት የሚፈርድ አምላክ ነው። እግዚአብሔር የተጣሉትን የሚያነሳ አምላክ ነው። ኤኒዌይስ ለእናንተ እንዲገባችሁ ብዙ ጊዜ መንፈሳዊ ነገር ሳወራ መገለጥ ውስጥ ገብቼ ስለማወራ ብዙ ሰው ይህን አንደርስታንድ ላያደርግ ስለሚችል ለእናንተ ቀስ ብዬ ላንብብላችሁ። እግዚአብሔር ከዛ የበላተኞችን አፍ ይዘጋላችኋል፣ የቃርሚያን ዘመን ከዘመናችሁ ያነሳል። ሁለቱን ነገር እናገራለሁ። ከዛ እግዚአብሔር መንፈስ ቅዱስ የሚሰጠን ሬማ የሆነ መገለጥ ካለ እሱን መገለጥ እነግራችኋለሁ። እርጉዝ ሴት መውለጇ ደርሶ ነው ያየሁትኝ። መውለጇ የደረሰ በመከራ ያለች በምጥ ውስጥ ያለች እርጉዝ ሴት መከራዋ የበዛባት መገፋት የበዛባት ምጥ ላይ የደረሰች የመውለጇ ሰዓታቶች ሰከንዶች የቀሯት ኢየሱስ ክርስቶስ ጌታ ነው። ለእናንተ እንዲገባችሁ በጽሑፍ ያስቀመጥኩትን ላንብብና ወደ መገለጡ መጥቼ ነግራችኋል። እርጉዝ ሴት መውለጇ ደርሶ አየው። አንደኛ ብቸኛ የሆነች ሴት ረዳት የሌላት ምድረ በዳ ውስጥ ያለች ብርድ ብርድ እያላት በፍርሃት ተውጣ የነበረችን ሴት የሰማይ አምላክ እግዚአብሔር አመለከተኝ። ረዳት የላትም፣ ብቸኛ ናት፣ ደጋፊ የላትም፣ የሚረዳት የለም፣ የሚያቆማት የለም፣ የሚያጸናት የለም። ብቸኛ ሴት ናት፣ ነፍሰ ጡር ሴት፣ እርጉዝ ሴት፣ ነገር ግን መውለጃዋ የደረሰ ማጋሎቲ ካባርቶሲ ብራዲያኖስ ባኖይ ከመሺ ካባርዴኔ ሜሶብራ ላካቦራ ባባባያ ባሹ ባሃዲያኖስ ነግራችኋለሁ። እግዚአብሔር አምላክ እቺን ምድር እንዴት እንደሚባርክ እግዚአብሔር እንዴት እንደሚያሳርፋት የተቀረው ዓለም ለመሸሸጊያ ወደ ኢትዮጵያ ምድር ይመጣል ብዬ ነግራችኋለሁ። ይውልሲ ይውልሲ የተቀረው ዓለም ኦልሬዲ አውሬው በቁጣ ወደ እነሱ ስለገባ አውሬው ስለመጣባቸው ከሚደርስባቸው መከራ፣ ጦርነት፣ ረሃብ፣ ችግር፣ ቸነፈር የተነሳ መሄጃ ጠፍቷቸው ወደዚህ ምድር ሲመጡ ያሉ ባይደወ እግዚአብሔር አምላክ እዛ ምድር ምዕራባውያን መካከል ጌታን የሚወዱ ከጌታ ጋር ኅብረት ያደረጉ የመናፍስቱን ዓለም አጌኒስት የሆኑ ሪጀክት ያደረጉ የማይቀበሉ እነዛ ሰዎች መጠለያቸው ኢትዮጵያ ብቻ ናት። በፍጹም የማይስማሙ አሉ። ነጮች ሆነው ጥቁሮች ሆነው የአውሬውን ሲስተም አክሴፕት የማያደርጉ ከክርስቶስ ኢየሱስ ጋር ኅብረት ያላቸው ጠንካራ ልጅነትና አባትነት ኢንቲሜሲ ያላቸው መቀነት በወገብ እንደሚጠብቅ ከመሲሁ ከክርስቶስ ኢየሱስ ጋር የተጣበቁ ክርስቶስን የሚወዱ ነፍሳቸውን ሕይወታቸውን አሳልፈው ለክርስቶስ ኢየሱስ ለሞት ሊሰጡ የተዘጋጁ ቅዱሳን አሉ እዛ ምድር ላይ ኢትዮጵያውያንና ኤርትራውያን ጨምሮ ማለት ነው። እነዚህ ሰዎች የሚመጡባት ምድር ይቺ ኢትዮጵያ ናት። አሁን ኢትዮጵያ በጣም ብዙ ህዝብ ለመቀበል የተዘጋጀችበት ወራትና ዓመታት ከፊቷ አለ። ስለዚህ እግዚአብሔር አምላክ የሚመጡ ልጆቿ
በአግባብና በስርዓት የሚኖሩበትን አትሞስፌር እግዚአብሔር አስቀድሞ ያመቻቻል። ለዛ ነገር እግዚአብሔር ይችን ምድር ይባርካል። እንደ ተስፋ ቃሉ እግዚአብሔር ያሳርፋታል። የጌታ መንፈስ ብቸኛ የሆነች ሴት ረዳት የሌላት ምድረ በዳ ውስጥ ያለች ብርድ ብርድ እያላት ያለ ሰውነቷ እየተዘንፈሰፈዝ ያለ አንደኛ ይሄን ናቸው። ሁለተኛ ከመጀመሪያው የባሰ ጫን ያለ ህመም ተሰምቷት ይቺ ሴት በታላቅ ጩኸት ወደ ሰማይ ስትጮህ ሰማሁኝ። ወደ ሰማይ ወደ ሰማይ አምላክ ወደ እግዚአብሔር። ይሄ ባይዘው ሁለተኛ ፕሮፌሲ እየነገርኳችሁ ደግሜ እየነገርኳችሁ ነው። ልክ እንደ ዘዳግም ብዬ ነግሬያቸዋለሁ። ለሁለተኛ ጊዜ ከመጀመሪያው የባሰ ጫን ያለ ህመም ተሰምቷት በከባድ ስቃይ ስትሰቃይ ተመለከትኩኝ። ከስቃዩ ብዛት የተነሳ ወደ ፈጣሪዋ በመሬት በግንባሯ ተደፍታ ወደ ፈጣሪዋ ስትጮው ሰማሁኝ። ሶስተኛ ወዲያው በሰማይ ታላቅ ድምፅ ሆነ። ነጎድጓድ ያለ ድምፅ ሰማሁ። ድምፁን ግን መለየት አቃተኝ። ወዲያው የጌታ መንፈስ አሁን በምድር ላሉ የሰው ዘር ሁሉ የምጥ ጣር መጀመሪያ ነው ብለ ንገራቸው አለኝ። ይቺ ሴት አብዝታ ወደ ሰማይ አምላክ እግዚአብሔር ጮኸች። ጩኸቷ ሰማይ ገባ፣ ቅድስተ ቅዱሳን ገባ፣ በእግዚአብሔር ጆሮ ተደመጠ። የማወራችሁ ስለ አንድ ግለሰብ ሴት አይደለም። መውለጇ ስለደረሰ፣ በምጥ ስለተያዘች፣ ረዳት አልባ ስለሆነች፣ ደጋፊ አልባ ስለሆነች፣ ሰው ስለሌላት ስለ ምስኪን ሴት ነው የምነግራችሁ። ነገር ግን መውለጇ የደረሰ በምጥ የተያዘች፣ በመከራ ያለች፣ በሐሰን ያለች፣ በጩኸት ያለች፣ ከመጀመሪያው ሐሰን ይልቅ ሁለተኛው ምጡ የተቃረበባት፣ ከምጡ ብርታትና ጉልበት እየተነሳ አብዝታ በግንባሯ ተደፍታ በምድረ በዳ ለጥላ የሚሆን የለም። በራእይ እንደዛ ነበረ የማየው። ለጥላ የሚሆን ዛፍ የለም፣ የሚጠጣ የሌለበት ጨው ያለ ምድረ በዳ ውስጥ ያለች ሴት በግንባሯ ተደፍታ ከፔኑ ጉልበት የተነሳ ከህመሙ ጉልበት የተነሳ ወደ ሰማይ አምላክ ወደ እግዚአብሔር ስትጮው ሰማዋት። ወዲያው ይሄ ድምፅ ሰማይ ገባ፣ አርያም ገባ፣ ቅድስተ ቅዱሳን ገባ፣ በእግዚአብሔር ጆሮ ተደመጠ። እግዚአብሔር አምላክ ስለዛይ ሴት እግዚአብሔር ከጸባዖት ተነሳ። ይህ ብቻ አይደለም፣ እግዚአብሔር እንደዚህ አለኝ። ለዚህ ሴት እግዚአብሔር ፍርድን ሲያደርግላት፣ እግዚአብሔር ሲረዳት፣ እግዚአብሔር ደጋፊ ሲሰጣት፣ እግዚአብሔር ከለላ ሲደረግላትና ያቺ ሴት አመጣ ስትወልድ የወለደችው ልጅ ደግሞ ወንድ ልጅ አየው በራእይ። እግዚአብሔር አምላክ እንደዚህ አለኝ፣ ለተቀረው ዓለም እግዚአብሔር የምድር ጣር መጀመሪያ ነው ብለህ ንገራቸው። እግዚአብሔር አምላክ ኦልሬዲ እኔ ተነስቻለሁ። ምድሪቷ በብዙ ነገር ተገፍታለች። ጦርነት፣ ረሃቡ፣ ችግሩ፣ ቸነፈሩ። ከዚህ ነገር የተነሳ በምጥ እንደተያዘ ሴት ኢትዮጵያ በእግዚአብሔር ፊት በመከራ በምጥ ውስጥ ነው ያለችው። በለቅሶ በዋይታ ነው ያለችው። የሰማይ አምላክ እግዚአብሔር ጩኸቷን አይቷል፣ ለቅሷን አይቷል፣ ያለችበትን መገፋት ተመልክቷል። ሰው አልባ መሆኗ፣ ረዳት አልባ መሆኗ እግዚአብሔር አምላክ ተመልክቷል። እግዚአብሔር አምላክ ፍርድን አደርግላታለዋል። ረዳታለሁ፣ አግዛታለሁ፣ ደጋፊ ሰጣታለሁ። ገበናው እርቃኗ እንዳይገለጥ እግዚአብሔር ለዚያች ሴት የሚከልሉ በጣም ትላልቅ ሴቶች መጥተው ከለላ ሲሆኗት አየው። ስትገላገል አየው። ወንድ ልጅ ስትታቀፍ አየው። ያ ሁሉ ሐዘንና መከራ ለቅሷን፣ ጩኸቷን፣ መገፋቷን ረስታ በወለደችው ልጅ ስትደሰት ተመለከትኩኝ። የሰማይ አምላክ እግዚአብሔር ተናገረኝ፣ ኢትዮጵያ የምታርፍበት ጊዜው አሁን ነው። ይችን ምድር ማሳረፍበት ጊዜው አሁን ነው። ለተቀረው ዓለም ግን ወየው። የምድር ጣር መጀመሪያ ነው ብለ ለሚሰሙ ለምርጦቼ ለልጆቼ ንገር። ዘወትር የተዘጋጃችሁ ሁኑ በላቸዋል። ፊቴን ፈልጉ፣ ከኔ ጋር ኅብረት አድርጉ፣ ተስማሙ ይላል የሰራዊቱ ጌታ እግዚአብሔር። ዚስ ኢዝ ፕሮፌሲ፣ ይሄ ትንቢት እየነገርኳችሁ ነው። አባቴና አምላኬ እግዚአብሔር ሆይ በኢየሱስ ስም አመሰግናል። ይሄንን ድምፅ በሕዝብ ጆሮ ስለተናገርክ ጌታ ሆይ የሚያስፈልጋቸውን ድምፅ በዚህ ማለዳ ስላመጣላቸው፣ ደጆች በፊታቸው ስለተከፈተ፣ ዕለት ዕለት ከአንተ ጋር መስማማት ስለሆነላቸው፣ ፊትን ስለሚፈልጉ፣ አንተን ስለሚራቡ፣ አንተን ስለሚናፍቁ አመሰግንሃለሁ። ከወትሮው ከበፊቱ በበለጠ እግዚአብሔር ስለሚጨክኑ፣ እግዚአብሔር በብዛት ከአንተ ጋር መጣበቅ ስለሚሆንላቸው፣ በየቀኑ ቃልን ስለሚያነቡ፣ በየቀኑ ፊትን ስለሚፈልጉ፣ በፊትህ በጾም ጸሎት ስለሚተጉ አመሰግንሃል። መንፈሳዊ ክሳትን ከውስጣቸው ስለምታወጣ፣ ቀንበርን ስለምሰብርላቸው፣ እስራትን ማጋሎዲ ካባ ሶብራዲያኖስ እግዚአብሔር እንዲህ ይለኛል፣ የተሸፈነውን እገልጣለሁ። ኢየሱስ ጌታ ነው። የተሸፈነውን እገልጣለሁ ይለኛል መንፈስ ቅዱስ ጌታ እግዚአብሔር። ከዚህ በኋላ የተሰወረ በስውር ተደብቆ የሚሰራ የመናፍስቱ ዓለም ኪንግደም አይኖርም ይለኛል የአባቴ መንፈስ። እግዚአብሔር አምላክ የተሰወረውን የተሸፈነውን እገልጣለሁ ይላል። ኢየሱስ ያድናል። የሚስጥር ማኅበራት
ሴራቸውን አጋልጣለሁ ይለኛል እግዚአብሔር መንፈስ። የአሜሪካው ፕሬዝዳንት ጆ ባይደን ይመስላችኋል መሪው? የሩሲያው መሪ ፑቲን ይመስላችኋል? የኮሪያው ይመስላችኋል? ኖ። እነዚህ ሰዎች ለምሳሌ እንደ ሲምቦል እንደ ምሳሌ ወጥተው ከፊት ይታያሉ እንጂ እነዚህ ሰዎችን ከበስተጀርባ ጋይድ የሚያረጋቸው የሚመራቸው የሚስጥር ማህበራት ይባላል። እግዚአብሔር አምላክ የተሸፈነውን እገልጣለሁ ይለኛል። ከዚህ በኋላ እነዚህ ሰዎችን ተጠቅመው ማህበረሰቡን አያምታቱም። እኔ የሰማይ አምላክ እግዚአብሔር የተሰወረውን ነገር እገልጣለሁ፣ የተሸፈነውን ነገር አደባባይ አዋርዳለሁ። አይሆንላቸውም፣ አይሳካላቸውም። የእነሱ ተከታይ የሆኑ እነሱን ተከትለው ወደ ሲኦል ይገባል ይላል የአባቴ መንፈስ። ነገር ግን እግዚአብሔር አምላክ በቅንነት በሞኝነት እነዚህን ሰዎች እንደ መልካም ምሳሌ አድርገው የሚከተሉትን አነቃለሁ ይለኛል እግዚአብሔር መንፈስ። በዚህን ሰዓት አሁን የምሰማው ነው የምነግራችሁ። ሰበር ፕሮፌሲ እየነገርኳችሁ ነው። በፍጹም ጆ ባይደን አይደለም አሜሪካን እየመራ ያለው፣ የሚስጥር ማህበራት ነው። ከበስተጀርባ አሉ፣ ከመናፍስቱ ዓለም ጋር ቃል ኪዳን የገቡ ነፍሳቸውን ለሰይጣን የሰጡ ለዘላለም ከሉሲፈር ጋር በሲኦል ለመኖር የተስማሙ አግሪመንት ያደረጉ በዚህ ዓለም ባለጠጋ የተደረጉ በዚህ ዓለም ሲስተም አንቱታን የተሰጣቸው ሰዎች አሉ፣ ተደብቀው የሚሰሩ። እግዚአብሔር ይህንን እገልጣለሁ፣ ንጹሐኑን ማህበረሰብ አስመልጣለሁ። የተሸፈነው ሲገለጥ አይኖቻቸው ሲበራ ክፋቱ፣ ጥልቀቱ፣ አሰራሩ፣ አመፁ ሲገባቸው ፈጥነው ወደ እኔ ይመጣሉ፣ ከኔ ጋር ይስማማሉ አለ የሰማይ አምላክ እግዚአብሔር። እጆቼን ዘርግቼ ይቀበላቸዋለሁ ይላል የአባቴ መንፈስ። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ለተቀረው ዓለም ሉሲፈርን ለሚከተል መናፍስቱን ዓለም ወርሺፕ ለሚያደርግ ወየው ይላል የሰማይ አምላክ እግዚአብሔር። ጆሮ ያለው ትውልድ ካለ ይስማ፣ ይፍጠን፣ ይመለስ። ዛሬም የምህረት እጆቼ እንደተዘረጉ ናቸው። እንደገና ልራራ ድል ሰጣቸውን እግዚአብሔር በዙፋኔ ላይ አለው ይላል መንፈስ ቅዱስ ጌታ እግዚአብሔር። አረፈደም፣ ጊዜ አላችሁ፣ ተመለሱ፣ ንስሐ ግቡ፣ ፊቴን ፈልጉ ይላል የሰራዊቱ ጌታ እግዚአብሔር። ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። አባቴ አመሰግንሃለሁ። ንጉሶ ሺህ ዓመት ንገስ። የማመልከው እግዚአብሔር መልአኩን ልኮ የአናብስቶችን አፍ ዘጋ እንዳለ አባት ሆይ በዚህ ማለዳ የበላተኞችን አፍ ዘጋለሁ ብለሃል። በኢየሱስ ስም ቤታቸውን ሊውጥ፣ ትዳራቸውን ሊውጥ፣ ልጆቻቸውን ሊውጥ፣ ጤንነታቸውን ሊውጥ የወጣ የበላተኛ አፍ በጌታ በኢየሱስ ስም የተዘጋ ይሁን። የአስማተኞች አፍ ይዘጋ፣ የደጋሚዎች አፍ ይዘጋ። እቺን ሁለት ድምፅ አሰምተኛል። የበላተኞችን አፍ ዘጋለሁ፣ የቃርሚያን ዘመን አበቃለሁ ብለኛል። በኢየሱስ ስም እጸልያለሁ። ደፍተራዎች፣ አስማተኞች፣ ቅጠል በጣሽ፣ ስርማሾች፣ ሞራ ገላጭ፣ መዳፍ ቆጣሪዎች፣ ኮከብ ቆጣሪዎች በኢየሱስ ስም እቅዳቸው ይፍረስ፣ አጀንዳቸው ይፍረስ፣ ምክራቸው ይፍረስ፣ ሐሳባቸው ይፍረስ። በዘር ውስጥ የሚሠራ አዳልሞቲ፣ ወሰንጋላ፣ አቴቴ፣ ቦሮንቲቻ፣ ቃልቻ መንፈስ በኢየሱስ ስም የተመታ ይሆን፣ በኢየሱስ ስም የተመታ ይሆን። ዘመን አልቋል፣ ጊዜ አልቋል፣ ሰዓት አልቋል። እሳት ለቅቅ ይባል። ሕዝቤን ልቀቅ ይላል እግዚአብሔር። ሕዝቤን ልቀቅ ይላል እግዚአብሔር። ልጆቼን ልቀቅ ይላል እግዚአብሔር። በኢየሱስ ስም የቁጣው በትር ገለጠበ። በኢየሱስ ስም የመለኮት እሳት ይበላ። በኢየሱስ ስም የአባቴ መንፈስ ያቃጥል። በኢየሱስ ስም የትንሣኤው ጉልበት ይስበር። በኢየሱስ ስም መሠዊያ ይሰንጠቅ። ኔትወርክ ይበጣጠስ። ሐሳቤ በኢየሱስ ስም ከንቱ ይሁን። ምክር በኢየሱስ ስም ከንቱ ይሁን። ቋንቋ ይደበላለቅ። አይሳካል፣ አይሳካል፣ አይሳካል። በኢየሱስ ስም እሳት ለቅቄ ይባል። በኢየሱስ ስም እሳት ለቅቄ ይባል። ኔም ኦፍ ጂሰስ ሪሲቭ አርጎ፣ ኔም ኦፍ ጂሰስ ሪሲቭ አርጎ። በኢየሱስ ስም የበላተኞች አፍ ተዘጋ፣ ደጋሚዎች አፍ ተዘጋ። ቤል በባቢሎን እንደተቀጣ የዋጠውንም እንደተፋ በዚህ ማለዳ ምርኳችሁ የተተፋ ይሆን። ጤንነታችሁ ይተፋ፣ ሰላማችሁ ይተፋ፣ ምርኳችሁ ይተፋ፣ ትዳራችሁ ይተፋ፣ ልጆቻችሁ ይተፉ፣ በኢየሱስ ስም ይተፋ። እግዚአብሔርም አሳ ነባሪውን አዘሰው። ትንቢተ ዮናስ ምዕራፍ 2 ቁጥር 11 ላይ አሳ ነባሪውም ዮናስን በደረቅ የብስ ላይ ተፋው ተብሎ እንደተጻፈ በኢየሱስ ስም የተዋጠባችሁ ጤንነት የተተፋ ይሆን። የተዋጠ ትዳር የተተፋ ይሆን። የተዋጡ ልጆቻችሁ በመናፈስቱ ዓለም የተዋጡ፣ በጫት የተዋጡ፣ በድራግ የተዋጡ፣ በመጠጥ የተዋጡ በኢየሱስ ስም ይተፉ። በዝሙት የተዋጡ ይተፉ።
በኢየሱስም መጣፋት ይሆንላችሁ። በኢየሱስም መጣፋት ይሆን። ምርኳችሁ ሁሉ ይመለስ፣ ቀንበር ይሰበር፣ ነቀፈታችሁ በኢየሱስም የተወገደ ይሆን። ሰንበሳት እንደሚቀልጥ መናፍስቱ ዓለም አሰራር ይቀልጥ ይሆን። ጭድ በጭቃ እንደሚረገጥ ጠላቶቻችሁ ይረገጡ። እስራኤል በሰመኑ የጠላቱን ጀርባ ያያል ተብሎ በቃል እንደተጻፈ በክርስቶስ ኢየሱስ ስም የጠላቶቻቸውን ጀርባ ማየት ይሆንላቸው። በአንድ መንገድ ይመጣሉ፣ በሰባት መንገድ ይበተናሉ ተብሎ በቃል እንደተጻፈ በኢየሱስ ስም ጠላቶቻቸው በሰባት መንገድ ይበተኑ። ኢን ጂሰስ ማይቲ ኔም አምላክ እግዚአብሔር አውጥቶ ጠላትን ይሰጣል፣ አንተም ጠላትን ታጠፋዋል ተብሎ እንደተጻፈ በኢየሱስም ጠላቶቻቸው ወደረኞቻቸው ይጥፉ በኢየሱስ ይጥፉ በኢየሱስ። ውሃ ግድብን እንደሚያፈርስ አምላክ እግዚአብሔር ጠላቶቼን አፈረሰ ብሎ ባሪያ እንደተናገረ በክርስቶስ ኢየሱስም ጠላቶቻቸው ይፍረሱ። እቅዳቸው ይፍረስ፣ አጀንዳቸው ይፍረስ፣ ምክራቸው ይፍረስ። እሳት ይብላቸው። ኢን ዘ ኔም ኦፍ ጂሰስ ዛሬ አምላክ እግዚአብሔር እንደሚበላ እሳት ሆኖ በፊቴ ያልፋል ተብሏል። የትኛውም ገለባ የሆነባቸው ነገር በኢየሱስም በመለኮት እሳት ይበላ፣ በመለኮት እሳት ይበላ። ኢን ጂሰስ ማይቲ ኔም በዚያን ቀን ቀንበሩን ከአንገት ላይ ሰብራለሁ፣ እስራትንም እበጥሳለሁ። ደግመ ከእንግዲህ ወዲያ ለሌላ ነገር አትገሳም ብላል። በኢየሱስም ጨለማ አይገዛችሁም፣ ሟርት አይገዛችሁም፣ አስማት አይገዛችሁም፣ በሽታ አይገዛችሁም፣ ማጣት አይገዛችሁም፣ ስንፍና አይገዛችሁም። በኢየሱስም ሰብሬዋለሁ። በተቃወምከው ጊዜ ቀንበሩ ከአንተ ላይ ይሰበራል ተብሎ በቃል ተጽፏል። ከቅባቱ ውፍረት የተነሳ ቀንበር ተሰበረ እንደሚል በቃል በጌታ በኢየሱስም የተሰበረ በአንቺ ላይ የተዘጋው መቃብርሽን እከፍተዋለሁ ብላ በኢየሱስም ይከፈትላቸው። በሮች ይከፈት፣ ሞገስ ያገኛቸው፣ ቅባት ያገኛቸው፣ ክብር ያገኛቸው። በተናገረኝ ጊዜ መንፈስ ገባብኝ እንደሚል ቃል በኢየሱስም የህይወት መንፈስ ይግባባቸው። የትንቢት መንፈስ ይግባባቸው። የክብር መንፈስ ይግባባቸው። የበቀል መንፈስ ይግባባቸው። የበረከት መንፈስ ይግባባቸው። የፕሮስፔሪቲ ስፒሪት ይግባባቸው። በኢየሱስ በኢየሱስ በኢየሱስ። አንቺ የተርሴስ ልጅ ሆይ የሚከለክልሽ የለምና ተነስተሽ በአገርሽ ላይ እንደ አባይ ወንዝ ጎርፈሽ ለፊ ብለሃል። በኢየሱስም ማለፍ ይሁንላቸው፣ መጠርመስ ይሁንላቸው፣ መሻገር ይሁንላቸው። በኢየሱስ መባረክ ይሁንላቸው። ወዳጄ ሆይ ተነሺ፣ ውበቴ ሆይ ነይ። እነሆ ክረምቱ አለፈ፣ ዝናቡም አልፎ ሄደ፣ አበቦች በምድር ላይ ተገለጡ፣ የሴማ ጊዜ ደረሰ፣ የቁርዩ ቃል በምድራችን ተሰማ፣ በለሱ ጎመራ ብለሃል። በጌታ በኢየሱስም አንቺ በአለት ንቃቃት በገደል መሸሸጊያ ያለሽ እርግብ ሆይ ድምፅሽ መልካም፣ ውበትሽ ያማረ ነው፣ ነይ ውጪ ብለሃል። አሁን እግዚአብሔር ይጸልያል፣ ከአለት ንቃቃት ከገደል መሸሸጊያ መውጣት ይሁንላቸው። በኢየሱስም መባረክ ይሁንላቸው። የወይኑ ስፍራ የሚያበ ላሹ ጥቃቅን ቀበሮች እያዙ በስም ጉልበት እያዙ በስም ጉልበት እያዙ በኢየሱስ ስም ሰብሬዋለሁ። በኢየሱስ ስም ሰብሬዋለሁ። በኢየሱስ ስም ሰብሬዋለሁ። ጨለማ ከዘመናቸው ላይ ይሰበር። ሟርት ከዘመናቸው ይሰበር። በዘር ማንዘር ውስጥ የሚሰራ ከዚህ ዕድሜ አያታልፉም ብሎ በኢየሱስም ገደብ ያስቀምጠባቸው። አባትን በ57 ዓመት የገደለ ስኳር በሽታው ነው የገደለ ልጅን ሊገድል ፕላን አድርጎ እየተንቀሳቀሰ ያለ በጌታ በኢየሱስም የተቆረጠ ይሆን። በኢየሱስም ደም ግፊት የሆነ የስኳር በሽታ በኢየሱስም የተነቀለ ይሁን። ኢን ጂሰስ ማይቲ ኔም ፕላቴኖች ላይ የሚጣበቅ የስኳር በሽታ የሆነ ትናንሽ ልጆች ያለው ከዘር ማንዘር የመጣ የስኳር በሽታ ወንዶች ያለው 7 ዓመት ያለው 14 ዓመት ሴት ልጅ ያለው የስኳር በሽታ ከዘር ማንዘር ከእናት የዘር ግንድ የመጣ በጌታ በኢየሱስ ስም እቆርጠዋለሁ፣ የተቆረጠ ይሁን። አነሳዋለሁ፣ በኢየሱስ ስም የተነሳ ይሁን። ማጋባሲካ ባርዴኔሜ ሶብራዲያኖስ ደስኪባ ወይልቫ አላይ ከመሲላ በርዳኖሴካ ባሺ ባባባባባያ ቦይ ከመሲላ አባይ ከመሲላ ባዶይ ከባሲ ኢልባሃይ ከባሺ ከባይ ኮመንደስ ሎኮቦቶጎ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 
በኢየሱስም ነጻው ተሻለኝት ስፒሪቹዋል ሃውስ ባንድ መንፈሳዊ ባል ባለቤትሽን እንድትጠይ ያደረገሽ ስፒሪቹዋል ሃውስ ባንድ እየመጣ ለሊት እንደሳው የሚገናኝሽ በጌታ በኢየሱስም አፍርሽዋለሁ
ጌታ መንፈስ ቅዱስ ንጻ ሲያወጣሽ አያለሁ። በመንፈስ ቅዱስ ኃይል በኢየሱስ ስም ተመትቶ ሲወድቅ አያለሁ። አያለሁ ካልኩ አያለሁ። በጌታ በኢየሱስ ስም የእግዚአብሔር ቁጣ እሳት ሲመታው አያለሁ። ራፍ ተመለስ፣ ንስሐ ግባ። በባለቤት ላይ ሌላ ስፍራ እየሄድክ የምትዘሙት ሰው አያለሁ። እሺ በቃ ተመለስ፣ ተመለስ። ሞት አለ ከፊት ይላል የአባቴ መንፈስ። ጥፋት አለ ከፊት ይላል። በጌታ በኢየሱስ ስም ተመለስ፣ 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 ተመለስ። ጌታ ሆይ ጸልያለሁ፣ በቸርች ውስጥ ራሱን ሰውሮ የሚሰራ የአውሬ አሰራር በኢየሱስ ስም እሳት ይብላው። ቤተ ክርስቲያን ውስጥ በቸርች ውስጥ ከነቢያት በስተጀርባ ከዘማሪያን በስተጀርባ የሚሰራ አውሬ በኢየሱስ ስም እሳት ይብላው፣ እሳት ይብላው፣ እሳት ይብላው፣ እሳት ይብላው፣ እሳት ይብላው። ኢን ዘ ኔም ኦፍ ጂሰስ ገለበጥ ማለት የተገለበጠ ይሁን። በክርስቶስ ኢየሱስ ስም አፈረሳለሁ፣ የፈረሰ ይሁን። የቃርሚያ ዘመን በቃ ብለኸኛል። መባረክን ባርካቸው። የዜማ ጊዜ ደረሰ ብለሃል ጌታ ሆይ። ዜማ በቤታቸው፣ አምልኮ በቤታቸው፣ ምስጋና በቤታቸው ይሁንላቸው። በክርስቶስ ኢየሱስ ስም ባርኪያቸዋለሁ። ተፈጸመ። ሎርድ ጂሰስ አመሰግናለሁ። ክብር ሁሉ በሰማይ በምድር ለአንተና ለአንተ ብቻ ይሁን። አንተ ጻድቅነ ከፍ አድርግሃለሁ። ጌታ ኢየሱስ ዘመናችሁን ይባርክ። የረገጣችሁትን ውረሱ። እግዚአብሔር በነገር ሁሉ ከእናንተ ጋር ነው። በርቱ፣ ጸልዩ። ኢየሱስ ክርስቶስ ሊመጣ በደጅን ያለው ከጌታ ጋር ተስማሙ፣ ከጌታ ጋር ተጣበቁ። በጎና መልካም ዜና መስማት በኢየሱስ ስም ይሆንላችኋል። ሳምንቱን ባረኩት፣ ወሩን ቀደስኩት። በኢየሱስ ስም ተቀደሰ። ኢን ጂሰስ ኔም ተፈጸመ። አሜን። ተባርኩ። ቻው።